የአሜሪካ የሕዝብ ተወካዮች ምክር ቤት አባል ብራድ ሸርማን በትዊተር ገጻቸው እንዳሰፈሩት ሁሉም አይኖች ፑቲን እየፈጸመ ባለው የሰብአዊ ቀውስ በተጠመደበት ጊዜ መረሳት የሌለበት ጉዳይ ግን በትግራይ በርካታ ንጹሐን ዜጎች እንደ ቅጠል እየረገፉ ነው። የሕግ መወሰኛ ምክር ቤት አባል ኮሪ ቡከር በበኩላቸው በትግራይ ያለው ሁኔታ እጅግ አስጨንቆኛል፣ የኢትዮጵያ መንግስት ወደ ትግራይ አስፈላጊውን የሰብአዊ እርዳታ እንዲገባ መፍቀድ አለበት በማለት በትዊተር ገጻቸው አስፍረዋል። ዓለም የትግራይን ጉዳይ ለምን ረሳችሁ በሚል አርዕስት በወጣው መልእክት በምግብና በመድኃኒት እጦት ምክንያት በሞት አፋፍ ላይ ያለውን የአንድ ትግራዋይ ህፃን ፎቶ ዛሬ አነጋጋሪ ከሆኑ ጉዳዮች መካከል ነው። በትግራይ ጦርነት ግማሽ ሚሊዮን የትግራይ ህዝብ በጦርነትና በረሃብ ምክንያት መሞቱን በጉዳዩ ላይ ጥናት ያደረጉ ባለሙያዎች ይፋ ማድረጋቸውን ዘጉሎብ ኤንድ ሜል ያሰፈረው ዘገባም ሌላኛው ትኩረት የሳበ ጉዳይ ሆነዋል። ሲያድ አርቲስት በሚል ስም የሚታወቀው የማህበራዊ ሚዲያ ተጠቃሚ የለጠፈው ደግሞ ትግራይ ውስጥ ያለው ችግር ቁልጭ አድርጎ የሚያሳይ የካርቶን ስዕል የብዙዎችን ቀልብ ስበዋል። የትግራይ ህዝብ መውጫ መግቢያ አጥቶ 360 ዲግሪ ተከቦ በምግብና በመድኃኒት እጦት እየረገፈ በቦምብ ናዳ እየተጨፈጨፈ እንዲሁም ፋሽስት ቡድን ባደራጃቸው የጸጥታ ኃይሎች የትግራይ ተወላጅ ከነ ህይወታቸው በእሳት ሲቃጠሉ ያሳያል። ፋሽስት አብይ ደግሞ በሞቀ ወንበር ላይ ተቀምጦ በትግራይ ላይ የተፈጸመውን ግፍና ሰቆቋ እንዲሁም ከነ ህይወታቸው በእሳት የተቃጠሉ የትግራይ ተወላጆችን ጉዳይ እናጣራለን በማለት የውሸት ድራማውን እስከሚተውን ድረስ የተለያዩ ዓለም አቀፍ የሰብአዊ መብት ተቆርቋሪ አካላት ጉዳይን ለማጣራት ሲመጡ የሚሰጣቸውን ምላሽ በካርቶን ስዕል አመላክቷል። ፋሽስቱ የአብይ ቡድን የተባበሩት መንግስታት ድርጅትን ጨምሮ በርካታ ዓለም አቀፍ የእርዳታ ድርጅቶች በከፍተኛ ቀውስ ስለሚገኘው የትግራይ ህዝብ ሰብአዊ እርዳታ እናቀርባለን ብለው ቢጠይቁም ለህዝባችን እኛ እናንስም በማለት በሰላም ሽፋን ህዝቡን በሰው ሰራሽ ረሃብ እየቀጣው ይገኛል። ፕሮፌሰር ሙክሻ ካፔላ በሚሊዮኖች የሚቆጠር የትግራይ ህዝብና በሌሎች የአገሪቱ አካባቢዎች የዕለት ምግብ ባጡበት ወቅት የፋሽስት ቡድን ደግሞ ህዝቡ አቮካዶ አምርቶ ወደ አውሮፓ እንዲልክ መስበኩ የህዝቡ ፍላጎትና የፋሽስት አካሄድ አራምባና ቆቦ አድርጎታል ብለዋል። የትግራይን ህዝብ ሆን ተብሎ እንዲራብ ማድረግም አስደንጋጩ ኢሰብአዊ ተግባር ነው ሲሉ በማህበራዊ ሚዲያ የትስስር ገጻቸው አጋርተዋል። የዩኤስአይዲ ኃላፊ ሳማንታ ፓወር በበኩላቸው ለትግራይ ህዝብ ሰብአዊ እርዳታ ለማድረስ የሚያስፈልገው የነዳጅ አቅርቦት ተሟጧል ብለዋል። ስለሆነም የእርዳታ ድርጅቶች በምግብ እጦት እየረገፈላል የትግራይን ህዝብ ሊደርሱለት አልቻሉም። በመሆኑም መንግስት ነዳጅ እንዲገባ መንገዶችን በአስቸኳይ መክፈት እንዳለበት አሳስበዋል። አያይዘውም ፋሽስት ቡድን እየተከተለ ባለው የጥፋት መንገድ ወደ ትርምስ የገባው የአፍሪካ ቀንድ ቀጠና ከ20 ሚሊዮን በላይ ህዝብ አስቸኳይ እርዳታ እንደሚያስፈልገውና በትግራይ ያለው ሁኔታም አስከፊ ረሃብ መሆኑን በትስስር ገጻቸው ላይ አስፍረዋል። በመጨረሻም የትግራይ ህዝብን ግፍና ስቆቋ ለዓለም አቀፍ ማህበረሰቡ በማጋለጥ ከፍተኛ ሚና የተጫወቱትና እየተጫወቱት ያሉት የትግራይ ተወላጅ ዲያስፖራም 500 ቀናት ያስቆጠረው የትግራይ ጄኖሳይድ ይቁም በማለት የተቃውሞ ድምፅ ለማሰማት የፊታችን አርብ በዋሽንግተን ዲሲ ለያዙት ቀጠሮ ያስተላልፉት መልእክታቸውን በማህበራዊ ሚዲያ የትስስር ገጾች በብዛት ተቀባብሎታል።